ሌናችሁ የተለያዩ መረጃዎችን ይዘን ወደ እናንተ ገቢዎች አመረረ ምንድን ነው ነግራችኋለሁ ጠበቅ ያሉን እርምጃዎችን እየወሰደ ይገኛል የሱዳን ድንበር ተዘግቷል ኢትዮጵያና ሱዳንን የሚያዋስነው ድንበር ነው የተዘጋው ሌላው ደግሞ ሶስተኛ የቴሌኮም ካምፓኒ ኢትዮጵያ ሊገባ ነው ይህም እንግዲህ ከሳፋሪ ና ከኢትዮ ቴሌኮም ተጨማሪ መሆኑ ነው ምንድንነው ዝርዝር መረጃዎችን ነግራችኋለሁ አብራችሁኝ ነው ቢዝነስ ቪዛ ጉዞ የተለያዩ የአለም አቀፍ ጉዳዮች ላይ ነው የምንሰራው ዝርዝር መረጃዎችን አንድ በአንድ ነግራችኋለሁ ኢትዮጵያና ሱዳን ኢትዮጵያን ከሱዳን ጋር የሚያዋስናትን ድንበር መዝጋቷን አዲስ ማለዳ ከአካባቢ ነዋሪዎች አረጋዊጭ ብላለች በአማራ ክልል የመንግስት የጸጥታ ኃይሎችና ራሳቸውን ፋኖ ብለው የሚጠሩ ኃይሎች በይፋ ወደ ግጭት ከገቡበት ከአምሌ 2315 ጀምሮ ከሱዳን ወደ ኢትዮጵያ መግባትም ሆነ ከኢትዮጵያ ወደ ሱዳን መውጣት መከልከሉን ነው የተገለጸው በሱዳን የተቀሰቀሰውን ግጭት ተከትሎ በርካታ ስደተኞች ወደ ኢትዮጵያ የሚገቡት በመተማ በኩል መሆኑን የገለጹት ነዋሪዎቹ ከሱዳን ጋላባት በተባለ ቦታ አድርገው ወደ መተማ ወረዳ የሚያስገባውና የሚያስወጣው ድንበር በኢትዮጵያ መከላከያ ሰራዊትና በፌዴራል ፖሊስ እንዲዘጋ ተደርጓል ነው የተባለው ድንበሩ እንዲዘጋ የተደረገው በጎንደርና አካባቢው በመከላከያ ሰራዊትና በፋኖ መካከል የተደረገ ያለውን የተወስ ተከትሎ በስደተኞች ስም ችግር ፈጣሪዎች እንዳይገቡና እንዳይወጡ እንዲሁም መንግስት በአማራ ክልል ያካሄደ ያለውን የህግ ማስከበር ዘመቻ እንዳይደናቀፍ ታስቦ ሳይሆን እንዳልቀረ ጠቁመዋል ብለዋል አዲስ ማለዳ እንዲሁም ደግሞ ድንበሩ መዘጋቱና ስደተኞችም እየገቡ አለመሆኑን ነው የተገለጸው ሀላፊው አክለው እንግዲህ በአማራ ክልል የተፈጠረውን ቀውስ በመጠቀም ከጎንደርና ከአካባቢዋ በህገወጥ መንገድ ወደ ሱዳን የሚደረግ የንግድ ዝውውር እየተስፋፋ በመሆኑ ድንበሩ እንዲዘጋ ምክንያትም ሆነዋል ነው የተባለው አካባቢውንም የኢትዮጵያ የጸጥታና የደህንነት የጋራ ግብርሃል ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በመሆን እየጠበቀው መሆኑም ተገልጿል በመተማና በሱዳን ድንበር አካባቢዎች የመንግስት የፀጥታ አካላት ጭምር ተሳታፊ የሆኑበት ህገወጥ የንግድ ሁኔታ መስፋፋቱን ተከትሎ ቡና ሳሙና ብስኩት የታሸገ ውሃ ሻይቅጠል እንዲሁም ሌሎች ሸቀጣሸቀጦች በከፍተኛ ሁኔታ ወደ ሱዳን ሊላኩ እንደነበር አሁንም እንግዲህ በህገወጥ መልኩ ሲገቡ እንደነበር ከዚህ ቀደም መረጃ ነበረኝ ብላለች አዲስ ማለዳ በጎንደርና አካባቢው በርካታ የሱዳን ስደተኞች ሰዎች መኖራቸውና ትኩረት የሚሰጣቸው አካል ባለመኖሩ ለከፍተኛ ችግር መጋለጣቸው የተገለጸ ሲሆን በአካባቢው በመንግስት የጸጥታ ኃይሎች በፋኖ ታጣቂዎች መካከል ሰሞኑን እየተካሄደ ባለው በተባራሪ ጥይት ሳይመቱ እንዳልቀሩም እንደዚሁ ተገልጿል ብዙ ጉዳትም ደርሷል ነው የተባለው ሌላው እንግዲህ የገቢዎች መረጃ ነው ምነግራችሁ ገቢዎች በጣም አመረረ ተብሏል በተጠናቀቀው በጀት አመት ከህገወጥ ግብይትና ታክስ ማጭበርበር ድርጊት ጋር ተያይዞ በተከናወነ የምርመራ ድርጅት ለመንግስት ያልከፈሉ አምስት ነጥብ አራት ቢሊየን ብር መገኘቱን ገቢዎች እንግዲህ አስታውቋል ድርጅቱ ግኝቱን ጨምሮ ከወለድና ቅጣት ጋር 123 ቢሊየን ብር እንዲከፍሉ መወሰኑን በሚኒስትር የታክስ ማጭበርበርና ምርመራ የስራ ላፊ ሲሳይገዙ ገዙ ገልጸዋል በበጀት አመቱ 528 ድርጅቶች ላይ የምርመራ ኦዲት መከናወኑ የተገለጸ ሲሆን ከነዚህ መካከል 322 ድርጅቶች ሀሰተኛ ደረሰኝ ወይም ሀሰተኛ ግብይት ተጠቅመው የታክስ ማጭበርበር ተግባ ባህር መፈጸማቸው መረጋገጡን ነው ኃላፊው የተገለጹት እንዲሁም ደግሞ ትክክለኛ ገቢን አለማሳወቅና ከተቀበሉት ዋጋ በታች ደረሰኝ መቁረጥ የሚሉ ወንጀሎችን ፈጽመው ተገኝተዋል ነው የተባለው በኩል ደግሞ የሐሰተኛ ደረሰኝ ስርጭትን ከምንጩ ለመከላከል በተሰራ ስራ ሐሰተኛ ደረሰኝን በማተምና ማሰራጨት ወንጀል ተሳትፏል የተባሉ ሁለት ማተሚያ ቤቶችን ጨምሮ አስር ህገወጥ ድርጅቶች ላይ እርምጃ መወሰዱን ገልጸዋል ከድርጊቱ ጋር በተያያዘ 14 ተጠርጣሪዎች በቁጥጥር ስር ውለው ጉዳያቸው በህግ የታየ ስለመሆኑም ነው የተገለጸው በግብይትና በአገልግሎት ጊዜ ደረሰኛ ለመስጠት ሌላው ወንጀል መሆኑን የገለጹት ኃላፊው ደረሰኝ ሳይቆርጡ የተገኙ 568 ድርጅቶች እጅ

ከዚህ ጋር በተያያዘ እንግዲህ 834 ተጠርጣሪዎችም ለዚሁ በቁጥጥር ስር ውለው ምርመራ የተደረገባቸው መሆኑንና ክስ የተመሰረተባቸው ስለመኖራቸውም አላፊው አንስተዋል በታክስ ማጭበርበር ድርጊት መሻሻል የታየባቸው ሁኔታዎች ቢኖሩም የማጭበርበር ድርጊቶች መልካቸውን ቀይረው እየመጡ መሆኑን ጠቅሰዋል በተለይም በህጋዊ ግብር ከፋዮች ስም አስመስሎ ደረሰኝ የማዘጋጀትና የማሰራጨት ድርጊት እየጨመረ ነውም ተብሏል የታክስ ጉዳይ እንግዲህ ሲወራ አሁንም በሚፈለገው ልክ አለመቀነሱን አንስተው ከህግ ማስከበሩ ጎን ለጎን የግንዛቤ ፈጠራ ላይ ትኩረት እንደሚደረግም እንደዚሁ ገልጿል ሌላው እንግዲህ የተለያዩ መረጃዎች እንደዚሁም በተለያዩ ጉዳዮች ላይ ሲወጡ ቆይተዋል የኢትዮጵያ አየር መንገድ ወደ ደሴ ኮምቦልቻ መደበኛ በራ ነገ ጀምራሉ ሲል ገልጿል ሌላው ደግሞ የኢትዮጵያ እንግዲህ ኢትዮጵያ ውስጥ የተለያዩ መረጃዎች በየጊዜው በተለይ ከኢትዮ ቴሌኮም ጋር በተገናኘ ሲወጡ ቆይተዋል ለሶስተኛው የቴሌኮም ኦፕሬተር በ216 ዓ ም እንግዲህ በቀጣዩ አዲሱ የኢትዮጵያ አመት የመጀመሪያው ስድስት ወር ፍቃድ ለመስጠት አቅጃለሁ ብሏል ኢትዮ እንግዲህ ለሶስተኛው የቴሌኮም ኦፕሬተር በ2016 ዓ ም የመጀመሪያ ስድስት ወራት ፈቃድ ለመስጠት መታቀዱን ነው የኢትዮጵያ ኮሚኒኬሽን ባለስልጣን የገለጹት በኢትዮጵያ በቅርቡ ገባራዊ በተደረገው ተግባራዊ ተደርጎ አሁንም በስራ ላይ ያለው ከሀገር በቀል የመጣኔ ሀብት ማሻሻያ አንዱ በመንግስት ብቻ ሲቀርብ የነበረውን የቴሌኮም አገልግሎት በማሻሻል ለዓለም አቀፍ አቅራቢዎች ክፍት ማድረግ ነው ተብሏል ይህንንም ተከትሎ እንግዲህ ለው ሁለት አዳዲስ የቴሌኮም ተቋማት ፈቃድ ለመስጠት ቀደም ሲል ጨረታ ወጥቶ በኬንያው ሳፋሪኮም የተመራው ጥምረት በ 213 ዓ የመጀመሪያውን ፈቃድ መውሰዱም ተገልጿል በጨረታው ላይ ተሳትፎ የነበረው ኤምቲኤን ግሩፕ በወቅቱ አቅርቦት የነበረው ገንዘብ ከሳፋሪኮም አንጻር ልዩነቱ በመስፋቱ ነው እንግዲህ የሁለተኛ ፈቃድ ሳይሰጥ መቅረቱን ባለስልጣኑ የገለጸው አሁን ላይ ደግሞ ሶስተኛው የቴሌኮም ኦፕሬተር በምን መልኩ መንቀሳቀስ አለበት የሚለውን ለመወሰን ከሚመለከታቸው አካላት ጋር ውይይት ተደርጎ አስፈላጊውን ዝግጅት መደረጉን የኢትዮጵያ ቴሌኮሚኒኬሽን ባለስልጣኑ ዋና ዳይሬክተር ባልቻ ሬባ ገልጸዋል ማለት ነው ኢንጂነር ባልቻ በዚህ ጉዳይ ላይ እንግዲህ እንደገለጹት ከሆነ በዚህ መሰረት በኢትዮጵያ ለሶስተኛው የቴሌኮም አገልግሎት ሰጪ ተቋም ፈቃድ ለመስጠት የብቃት መጠየቂያ ሰነድ መውጣቱን ተናግሯል ከዚህ ጋር ተያይዞ በኢትዮጵያ በቴሌኮም ዘርፍ ለማሰማራት ፍላጎት ያላቸው ኩባንያዎች ሰዎች የበቃት የብቃት መጠየቅ ያሰነድ ሞልተው እስከ መስከረም 5 ቀን 26 ዓ ምት እንዲያስገቡ ቀነ ገደብ መቀመጡንም ነው ያነሱት ከዚህ በኋላ በሂደቱ የተለያዩ ኩባንያዎች የሀሳብ እቅድ እንዲያስገቡ ከተደረጉ በኋላ በመጨረሻም ሶስተኛው የቴሌኮም ኦፕሬተር እንደሚለይ ተገልጿል የቴሌኮም ዘርፉ ክፍት መደረጉን በአገልሎት አስጣጥራት በዋጋ ተመጣጣኝነት እንዲሁም በተደራሽነት በኩል ጉልህ አስተዋጽኦ እንዳለውም ነው ዳይሬክተሩ ያብራሩት የቁጥጥር ማዕቀፍ የኢትዮጵያ ደህንነት ባስጠበቀ መልኩ የሚተገበር መሆኑንም መግለጻቸው ተገልጿል ሌላው ከዚህ ከኢትዮ ቴሌኮም ጋር በተገናኘ እንግዲህ በቀጣይ ኤምፔሳ የሳፋሪ ኮምን የዲጂታል ገንዘብ ዘውር ለመዘወር እንግዲህ ይጀምራል ተብሏል ከዚህም ጋር ተያይዞ ከፍተኛ ውጥረት ይኖራል ተብሎ ነው የሚታሰበው አብዛኛው ገቢውን ሳፋሪኮም የሚያገኘው ከኤምፔሳ የገንዘብ ዝውር ሲሆን ከዚህም ጋር እንግዲህ በቀጣይ ኢትዮጵያ ውስጥ ያሉ ሌሎች የባንኪንግ ሲስተሞች ላይ ተጽዕኖ ያሳድራል ተብሎ ነው የሚታሰበው ምክንያቱ ደግሞ ኬንያ መጀመሪያ ሌሎች ካምፓኒዎች ወደ አገሯ ሳይገቡ በፊት ሳፋሪኮምን በደንብ ከዘረጋሽ በኋላ ማስገባቷ የሚታወቅ ነው ኢትዮጵያ ላይ ግን ሌሎች ገንዘቦች እንደ ቴሌብር ያሉ በደንብ በይፋ መስመር ሳይዙ ተጨማሪ ሳ እየገባ ተቀዳዳሚ ወይም ደግሞ ተፎካካሪ በመሆን በቀጣይ ኢኮኖሚ ላይ ጫና ያሳድረል የሚል ስጋቶች በተለያዩ ኢኮኖሚስቶች ፕሮፌሰሮችም ሲወጣ መቆየቱ የሚታወቅ ነው በቀጣይ ምን ይሆናል አብረ እናያለን